በሰሜን ጎንደር ዞን መቄዶንያ የበጎ አድራጎት ደባርቅ ቅርንጫፍ ልዩ ድጋፍ የሚያስፈልጋቸውን አቅመ ደካሞችና አረጋውያን ለመርዳት መዘጋጀቱን አስታወቀ። የደባርቅ ከተማ አስተዳደር አመራሮችና የመንግስት ሰራተኞች የማህበሩን እንቅስቃሴም ጎብኝተዋል። መረጃው የሰሜን ጎንደር ዞን የመንግስት ኮሚኒኬሽን ነው። ዘመኑ ይርጋ ያቀርበዋል። ካለን በማካፈል አረጋውያንን ማገዝ እንደሚገባም በሰሜን ጎንደር ዞን ደባርቅ የመቄዶንያ በጎ አድራጎት ቅርንጫፍ ማህበር አስታውቋል። የከተማ አስተዳደሩ የመንግስት ሰራተኞች የማህበሩን እንቅስቃሴ ጎብኝተዋል። የሰሜን ጎንደር ዞን ከተማና መሰረተ ልማት መምሪያ ኃላፊ ወገን ያማረም የከተማ አስተዳደሩ የቦታና የቁሳቁስ ድጋፍ በማድረግ ማህበሩ አረጋውያንን ወደ ቅርንጫፉ በማስገባት አገልግሎት መስጠት መጀመሩንም ገልጸዋል። አረጋውያንን ከማንሳታችን በፊት መሟላት ያለበት ነገር መሟላት ስላለበት ቦታውን የማመቻቸት ስራ ሲሰራ ደባርቅ ወረዳ አስተዳደር 40 ቆርቆሮ ሰጠ። አጥሩ ታጠረ። 4 ሻወር፣ 4 ሽንት ቤት ተሰራ። አልጋዎቹና ብርድ ልብሶች፣ አንሶላ ከመቄዶንያ በኩል የመጣበት ሁኔታ አለ። እንዲሁም ምግብ ለምሳሌ 30 ኩንታል ጤፍ ዱቄት፣ 30 ኩንታል በቆሎ፣ 10 ኩንታል በርበሬ፣ ሩዝ፣ መኮረኒ፣ ዘይት እና ሌሎች ምግብ ነክ ነገሮች የመጡበት ሁኔታ አለ። በአዲስ አበባም የመቄዶንያ በጎ አድራጎት ማህበር አገልጋይ አቶ አብርሃም ሎወይም ማህበሩ በደባርቅ ከተማ የሚገኙ 47 ሰዎችን ከጎዳና አንስተው ወደ መጠለያ በማስገባት ሙሉ እንክብካቤ እያደረጉ መሆኑን አብራርተዋል። ከ47 ሰዎች በላይ ከጎዳና አንስተን የሕክምና፣ ቤተሰባዊ ፍቅር፣ የምግብ፣ የመጠለያ ማናቸውም ነገሮች ለነሱ የሚያስፈልጋቸውን ነገሮች በሙሉ እንክብካቤ እያደረግን እንገኛለን። የአእምሮ ህሙማን ከጎዳና ለማንሳት እቅድ መያዛቸውን የገለጹት አቶ አብርሃም ህብረተሰቡ ከአንድ ብር ጀምረው በመለገስ የበኩሉን እንዲወጣ መልእክት አስተላልፈዋል። አባቶችና እናቶችን፣ አረጋኖች ብቻ ነው የምናነሳ። ወደፊት ደግሞ ሁለት ያልተለቀቁ አዳራሾች አሉ። ስቶሮች ሲለቀቁልን አእምሮ ህመምተኞችን፣ ዳይፐር ተጠቃሚዎችን ከጎዳና አንስተን ቤተሰባዊ ፍቅር እየሰጠን እንክብካቤ እየሰጠን መኖር እንችላለን ማለት ነው። እየመጣችሁ ብትጎበኙን፣ አይዟችሁ ከጎናችሁንም ብትሉን ወደፊት ደባርቅ ብቻ አለ። በጃና ሞራም ሊሆን ይችላል፣ በዳባት ሊሆን ይችላል። በተለያዩ ቦታዎች ላይ ሰዎችን ማንም ሰው ጎዳና ወርቁ አታዩም። ማህበሩ ደጋፊ ለሌላቸው አረጋውያንና አካል ጉዳተኞች እንክብካቤ እያደረገላቸው መሆኑን በጉብኝቱ ወቅት እንዳዩ የገለጹት የደባርቅ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ የማህበራዊ ጥበቃ ጥናትና ምርምር ቡድን መሪ አበበ ብርሃኔም ድጋፉ ቀጣይነት እንዲኖረው ህብረተሰቡ መሳተፍ አለበት ብለዋል። ደጋፊ የሌላቸው ብዙ ማህበረሰብ ክፍሎች አሉ። እነሱን አንስተው ሸዋር እየወሰዱ ምግብ በየሰዓቱ እንትን እያደላቸው ንጽህናቸው ተጠብቆ እያደረጉበት ያለው ደስ ብሎናል። ያየነውም እንትን ጉብኝቱ አጠቃላይ ይበል የሚያሰኝ ነው። የአእምሮ ህሙማን እንደዚህ እንትኖች አልገቡ፣ ምክንያቱም የህክምና ባለሙያዎች ስለሌሉ ማለት ነው። እነሱ ያስፈልጋሉ። አሁን ወደፊት በሰሜን ጎንደር ዞን የአማራ ሴቶች ማህበር ጽህፈት ቤት ኃላፊ ወይዘሮ ሰብለ ባየም ጧሪ የሌላቸውን ወገኖች የመቄዶንያ በጎ አድራጎት ቅርንጫፍ ማህበር እየተንከባከባቸው ቢሆንም አገልግሎቱን ለመስጠት የቦታ ጥበት ችግር አጋጥሟል። ይህን ችግር ለመቅረፍ ህብረተሰቡ የተለያዩ ዝግጅቶችን በመቄዶንያ አዳራሽ በማድረግ ገቢ እንዲያገኝ መስራት አለበት ብለዋል። በማህበሩ እንክብካቤ የሚደረግላቸው አረጋውያን ለሚደረግላቸው ድጋፍ አመስግነው ሀገር ሰላም እንድትሆን ጸሎት እንደሚያደርጉም ተናግረዋል። ቆሻሻችን ከውነው ልብስ ቀይረው ንጽህናችን እስተ ራሳችን እንድንለውጥ እኔ የነበርኩበት በጣም ችግር ነበረብኝ። እንክብካቤ አለ፣ ደስተኛ አለ፣ ሰው ይረካል። አገራችን ሰላም ትሁንልን እንጂ ያለው እጁን መዘርጋት ይችላል። በጣም ተከናክነው እንደ እንቁላል ነው፣ እንደ እንቁ እንቁላል ብልበልህ የፊቱና የአሁኑን ሳይ አቤት ጌታ የት እናየት። ስለ ሀገሪቱ እንጦልታለን፣ ስለ አንድነታችን፣ ስለ ኢትዮጵያ እንጦልታለን። የጦለት ሀገር ነው። ጸሎቱን አይጠፍብን እግዚአብሔር፣ ሀገሪቱ ትለምልምልን እና እግዚአብሔር እሱ ፈጣሪ አምላክ ያጠናክርልን። በጉብኝቱ ከተለያዩ የመንግስት ተቋማት የተውጣጡ ሰራተኞችና የስራ ኃላፊዎች መሳተፋቸውን አስተዳደሩ ገልጸዋል።